እየጠበቅኩ እኮ ነው እኮ አሙላልኝና ሉካ ትንሽ ታገስ ሰው ይመጣላል 544 እሺ ቦሌ በላዳ ቦሌ በላዳ ወንድሜ ሳይ ሳይ መገናኛ መጥይት መስለኛል አንድ ሰው ይሞላ ይሞላ መገናኛ በላዳ መገናኛ በላዳ በእውነት ብቻዬን ማተወኝ በላዳ ይቀጣ በማር ይቀጣ ደንበኛ አለኝ ወጣ ንጀረካ ስፖኪዮ ማለት ነው ከርዝመቱ የተነሳ እስከ እንትን ደግሞ እስከ ጎሮ ድረስ ነው የሚያሳየው